የኦድን በኢቢኤስ ፕሮግራማችን እንደቀጠለ ነው የሚገኘው አሁን መቅዲ ምን ምስሻትሽ በሙዚቃ ረፍት ምናረክ በጣም ደስ ይለኛል ድምጻዊ በክራማኑኤል ቤኪ ከኛ ጋር አለ አዎ እንዴት ነው ቤኪ ዲና ሰላም እግዚአብሔር ይመስገን ደህና ነህ ሁሉ ሰላም እንኳን ደህና መጣ ቤኪ እንኳን ደህና ቆያችሁ ደህና ነህ እግዚአብሔር ይመስገን ሁሉ ሰላም ሁሉ ሰላም ታዋቂ ታዋቂ ነው አዎ በጣም ባውቃለሁ ጥሩ ከዝና በኋላ እንዴት ነው ህይወት እግዚአብሔር ይመስገን ቆንጆ ነው ደስ ይላል አዎ በሁለት አመት ውስጥ እንግዲህ በአራት ሙዚቃዎችን ለአድማጭ አደረስኩ ሁሉም በጣም ተወዳጅ ናቸው ይመስገን አዎ ከሁለት ሳምንት በፊት ዘውድ ዓለም ይወጣ እውነት ነው ግን እንዴት ነው ተቀባይነት በጣም ጥሩ ነው ይመስገን እኔ ለምናገር አሁን ያለንበት ወቅት ሞር ሆት የሆኑ ሙዚቃዎች ናቸው በደንብ የሚደመጡት ከዛም ሙሪት አንጻር እንደደከምንበትም ነው ብዬ ባላስብ ጥሩ ሁኔታ ላይ ነው ያለው እግዚአብሔር ይመስገን ቆንጆ ነው ከዚህ ያለ ሙዚቃ ነው ከዚህ ያለ ነው በጣም ደክመንበታል ከ በእያንዳንዱ ከኦዲዮ ጀምረን ኦልሞስት ሙሉ ባንድ ነው የቀዳነው ቪዲዮም ላይ ደግሞ በደንብ ተጨንቀንበታል ጥሩ ስራ ነው መልካም እሺ መቅዲ ወይ ምን ይመስልሻል በዘውድ ዓለም ሙዚቃ ረፍት እውነት ነው አረፍ እንላለን ትንሽ ይበልልን እንደ ቤኪ በደንብ ደስ ይለኛል አዎ እሺ በቲክቶክ ትሬንድ ካረግ ነው ከመሃል ላይ ልበልስኪ ቃልደር ድሬ ባዜምልሽ በውብ ዜማ ያንሰብሻል ልዩ ኮነሽ ውዳንቺማ ዘውድ ዓለምን ተሸልሜ እፎያልኩኝ ከድካሜ አገግሜ አይበቃ በጣም ቲክቶክን ተቆጣጥሮታል በጣም ብዙ ሰዎች ወደውታል እድለኛ ነን ዛሬ እዚህ ልንሰማው በትክክል ዘውዴ ዓለሜ ዘውዴ ዓለሜ ዘውዴ ዓለሜ ዘውዴ ዓለሜ ና ዘውዴ ዓለሜ በቤኪ ደርሶን ምርቃቱ ሁሉን ሙሉ አረገው ይሄው በሰያቱ እኔም ዘውድ ዓለሜን ተሸለምኩና ባንቻየው ትልሜን ፈታሽልኝና ባይኖርም የሚገልጸው መውደድን ከብዶኝ ፍቅሬሽ እስከስተኝ መንገድን አፈቀርኩሽ እንደ ራሴ ዘውድ ዓለሜ መሽፈኑ
سو موددين كبدون فكريش اسكاستين من قدين افكر كوش ان دراسي سودا لمي مش فنو Give me.